እኛ በወንጌል አማኞች ወይም በወንጌል የዳንን ሰዎች ይሄንን የጥምቀት ሐሳብ ከእግዚአብሔር ቃል እንዴት እናየዋለን ይሄንን እናገራለን። ማን ነው የሚጠመቀው? የሚጠመቀው ሰው ማን? በክርስቶስ ኢየሱስ አምኖ የዳነ ሰው፣ ዳግም የተወለደ ሰው ሁሉ ሊጠመቅ ይገባል። ልክ አንድ ሰው በጥምቀት ውሃ ውስጥ ሲዘፈቅ ልክ እንደ ክርስቶስ ተቀበረ ማለት ነው። ልክ ደግሞ ከውሃ ውስጥ ተዘፍቆ ሲወጣ ትንሳኤን በሚመስል ትንሳኤ ከክርስቶስ ትንሳኤ ጋር በትንሳኤ ተነሳ ማለት ነው። አሁን አማኝ ሁሉ ክርስቲያን ነኝ ካለ መቀበር አለበት። ልክ እንደ ክርስቶስ ክርስቲያን ነኝ ካለ፣ ዳግም ተወልጃለሁ ካለ በትንሳኤ ደግሞ ከውሃ ውስጥ ወጥቶ ልክ እንደ ክርስቶስ በትንሳኤ መነሳት አለበት። ባፕቲዞ ማለት መዘፈቅ ከውሃ በታች መሆን ማለት ነው። ያንንም ደግሞ በአማርኛ ሲፈታ ጥምቀት ይባላል። ሰው ተጠመቀ የሚባለው ከውሃ በታች ሲዘፈቅ፣ ኢየሱስ ልክ እንደዚህ ከውሃ በታች ተዘፍቆ ተጠመቀ። ኢየሱስ ክርስቶስ በ30 ዓመቱ ለምንድን ነው የተጠመቀው ካላችሁ፣ ኢየሱስ ክርስቶስ የተጠመቀበት ዋነኛ ምክንያት መጀመሪያ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ ይላል። ኢየሱስን ለምን ተጠመቀበት ትሉት? ጽድቅን ለመፈጸም ፊኒሽ። ስንቶቻችሁ ጌታን ኢየሱስ ክርስቶስን ትወዱታላችሁ? እሰይ። አሜን። ስንቶቻችሁ እውነተኛ ክርስቲያን እንደሆናችሁ ታምናላችሁ? አሾ። የመጨረሻ ጥያቄ፣ ስንቶቻችሁ የእግዚአብሔር ቃል ብቻ በሕይወቴ ተግባራዊ ይሁን ትላላችሁ? ኦኬ። እግዚአብሔር ይባረክ። ክርስቲያን ማለት ክራይስት ፎሎወር ወይም የክርስቶስ ተከታይ ማለት ነው። ክርስቶስን የምንከተለው ደግሞ ለጥቅማችን። ምንድነው ጥቅማችን ብትሉ፣ በሰማይ የዘላለምን ሕይወት የተቀበልንበት ከእግዚአብሔር አብ ጋራ በርሱ ሥራ የታረቅንበት ስለሆነ ክርስቶስን በመከተል ክርስቲያን ሆነን ይሰማል አይደለም ወይ? አጠገባ ያለችው ያላችሁን ክርስቲያን ከሆንክ ሃይማኖተኛ ሆንክ ማለት አይደለም በሉት። ክርስቲያን ከሆንክ በቀጥታ ያዳነህን እንደምትከተለውና እንደምታምንበት መገለጫህ ነው። አሜን። እስኪ አንድ ሰው አሜን ይበል። የእግዚአብሔር ያምላካችን ስም የተባረከ ይሁን። ዛሬ የምገልጠው ሰማያዊ እውነት አለ። በአኖይንቲንግ ቲቪ ቻናል የምታዩ የአኖይንቲንግ ቲቪ ቻናል ወዳጆች፣ በተለያየ ዓለም ያላችሁ ይህንን እውነት ስትሰሙ እግዚአብሔር አምላክ በእርግጥ እውነተኛ የክርስቶስ ተከታይ ያደርጋቸዋል። እግዚአብሔር ይባረክ። አሜን። እስኪ አንድ ሰው ጮክ ብሎ ጥምቀት ይበል። እስቲ ሃሌሉያ። እግዚአብሔር አምላክ ይባረክ። የጌታ መንፈስ በዚህ ጉዳይ ላይ ያለውን ብዥታ ለማጥራት፣ ቅዱሳንን ደግሞ በእውነተኛ መንገድ ለማቆም የሚሆን እውነት ተናገር ብሎኛል። ልናገር ወይ? በክርስትና እምነት ሶስት እምነቶች አሉ ታውቃላችሁ። የፕሮቴስታንት፣ የኦርቶዶክስ፣ የካቶሊክ እምነት። ግን በኦርቶዶክስ አማኞች ዘንድ የሚከበር የጥምቀት በዓል አለ፣ ሁላችንም እንደምናውቀው። እግዚአብሔር ይባረክ። እኛ በወንጌል አማኞች ወይም በወንጌል የዳንን ሰዎች ይሄንን የጥምቀት ሐሳብ ከእግዚአብሔር ቃል እንዴት እናየዋለን ይሄንን እናገራለሁ። የእግዚአብሔር ቃል ራእይ ምዕራፍ 22 ቁጥር 18 እና 19 ላይ የሚናገሩ ይሄ ምንድነው? እስቲ የምን ቃል ነው? የእግዚአብሔር ቃል። በዚህ እግዚአብሔር ቃል ውስጥ ራእይ ምዕራፍ 22 ላይ ከቁጥር 18 እስከ 19 እንደዚህ ብሎ ይናገራል። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር። እስቲ ቢጨምር በሉ። አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል።
እንደገና 19 ላይ ማንንም በዚህ መጽሐፍ ትንቢት የተጻፉትን ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከህይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎለዋል። ቤት መጽሐፍ እንግዲህ እግዚአብሔር ቃል ሚናገረው ይሄንን ቃል ሳንቀንስ ወይም ሳንጨምር እንድናስተምረው እንድናገለግልበት የእግዚአብሔር ፍቃድ ነው። ነገር ግን ከዚህ መጽሐፍ የሚያጎለውን እድሉን ከህይወት ዛፍና ከቅድስቲቱ ከተማ እድሉን ምን ይለዋል? ያጎልበታል ይላል። መርገም ነው በነገራችን ላይ። እዚህ መጽሐፍ ላይ ደግሞ ያልተጻፈውን ዝም ብሎ የሚጨምር በዚህ መጽሐፍ ላይ የተጻፉ መቅሰፍቶች አሉ። አደገኛ እነሱን ሁሉ ምን ይልበታል? ይጨምርበታል ይላል። ስለዚህ ይሄንን ቅዱስ ቃል ሳንጨምር ሳንቀንስ እንድናስተምረው የእግዚአብሔር ቃል ይናገራል። ተስማማላችሁ? እኔ እንደዚህ ነኝ። በዚህ መጽሐፍ ላይ እግዚአብሔር ባበራልኝ መጠን ሳልጨምር ከዛስ ሳልቀንስ እግዚአብሔርን አመልካለሁ፣ እግዚአብሔርን አገለግላለሁ። አሜን። እዚህ ላይ መጨመር የሚጨምር ሰው አይደለም ይጎደው፣ የጨመረው ሰውዬ የሚጨመርበት ነገር አለ። እዚህ ላይ ያለውን ነገር ማጉደል ሰው አይደለም ይጎደው፣ ያጎደለውን ሰውዬ የሚያጎልበት ነገር አለ። ስለዚህ በዚህ መጽሐፍ በሉ አልደራደርም። ይሄ በሉ የእውነት ቃል ነው። ስንት የእግዚአብሔር መጽሐፎች ናቸው ተጠቅልለው መጽሐፍ ቅዱስ የሆኑት? 66 መጽሐፎች አሉ። በዚህ ውስጥ ቅዱሳት መጽሐፍት ሆሊ ባይብልስ ቢብሊያ ተብሎ በግሪክ የሚጠሩ ነገር ግን በዚህ ውስጥ መጽሐፉ 66 ነው። እንግዲህ ከዚህ መጽሐፍ ላይ ማጉደልም ማቅነስም አይቻልም። ስለዚህ ማንኛውንም ነገር በተለይ መንፈሳዊ የሆኑ ሰማያዊ የሆኑ እውነቶችን ስናገር ከዚህ መጽሐፍ አንጻር ብቻ መናገር አለብኝ። እዚህ ላይ የኔን ተረት ብጨምር ከባድ አደጋ ውስጥ ወድቃለሁ። እዚህ ላይ የሆነ ሰዎችን ታሪክ ብጨምር ከባድ አደጋ ውስጥ ወድቃለሁ። ይሄ መጽሐፍ ብቻውን ሙሉ ነው፣ በቂ ነው። ለዚህ ቃል አጨብጭቡ እስቲ። ይህንን የማስተምረው ለወንጌል እምነት ተከታዮች ወይም ደግሞ በወንጌል ለሚያምኑ ወይም ሌላ በወንጌል ማመን ለሚገባቸው ቅዱሳን ወንድሞችና እህቶች ነው። እግዚአብሔር ይባረክ። ስለዚህ በዚህ መጽሐፍ ላይ ስለ ጥምቀት ተጽፏል። በዚህ ቃል ላይ ስንጀምር ገና ልናነሳ የሚገባው ሶስት ዋና፣ ማን ነው የሚጠመቀው? አንድ። ሁለተኛ፣ የጥምቀት እውነተኛ ሐሳብ ምንድን ነው? ሶስተኛው፣ ኢየሱስ ክርስቶስ ለምን ተጠመቀ? ቢያንስ ከብዙ ጥያቄዎች ሶስቷን ብቻ ማንሳት በጣም በጣም መልካም ይሆናል። እግዚአብሔር ይባረክ። ብዙ ወንድሞችን ብዙ እህቶችን እናድናለን፣ እኛም ደግሞ በዚህ ቃል እንድናለን። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ማን ነው የሚጠመቀው? የጥምቀት ኮንቴክስት ሐሳብ ምንድን ነው? እኔ ለምንድን ነው የምጠመቀው? ወይ አንቺ ለምን? ወይስ ማን ነው የሚጠመቀው? የሚጠመቀው ሰው ማንም በክርስቶስ ኢየሱስ አምኖ የዳነ ሰው ወይም ቦርን አጌን ሆኖ ዳግም የተወለደ ሰው ሁሉ ሊጠመቅ ይገባል። መጽሐፍ ቅዱስ እንድንጠመቅ የሚፈልገው ዳግም የተወለዱ በክርስቶስ ኢየሱስ አዳኝነትና ጌትነት አምነው ወደ ፍቅሩ ልጅ መንግሥት የፈለሱ ሁሉም ይጠመቃሉ። ወንድ የለም፣ ሴት የለም። አሜን። ነገር ግን የእድሜ ገደብ ግን አለ፣ በግልጽም በተዘዋዋሪም የተቀመጠ። እንግዲህ የመጠመቅ ዋና ሐሳብ ለመዳን ወይም ደግሞ የመጠመቅ ዋናው ሐሳብ በክርስቶስ ኢየሱስ ዳግም ለመወለድ ከሆነ ማን ነው የሚጠመቀው? ለምሳሌ በወንጌል አማኞች በእኛ ቤተ ክርስቲያን በእውነተኛ የእግዚአብሔር ቅዱስ ቃል አስተሳሰብ ሕፃናት አይጠመቁም። ለምንድን ነው የማይጠመቁት? አንደኛ እግዚአብሔር በቃሉ ሲናገር ባመኑ ጊዜ ተጠመቁ ብሎ በሐዋርያ ሥራ ምዕራፍ 8 ቁጥር 12 ላይ ይናገራል። ለማመን ምን ያስፈልጋል? ኖሌጅ ወይም እውቀት ያስፈልጋል። ሰው ሳያቅ ምን ያምናል? እዚሁ ሳያቅ ያመነ ሰው አለ? የኔ ልጆች እንኳን ምንም እንኳን በክርስቲያን ቤተሰብ ቢወለዱም እምነት
ወይም ማመን መዳን ወይም በክርስቶስ ኢየሱስ ክርስቶስን ወይም ክርስቶስን ተከትሎ መኖር ማመን ምን ማለት እንደሆነ ካላወቁ ስለማናጠምቃቸው እድሜያቸው ለማመን ወይም ለማወቅ በቂስ ከመሆን ይተበቃሉ። መጽሐፍ ቅዱስም በሐዋርያ ሥራ ምዕራፍ 8 ርኩሳን መናፍስ በታላቅ ድምጽ እየጮሁ ከብዙ ሰዎች ላይ ይወጡ ነበርና ብዙ ሰዎች ሽባዎችም አንካሶችም ተፈወሱ። በዛችም ከተማ ታላቅ ደስታ ሆነ ይልና ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን ያስገረመ ደግሞ በከተማ ነበር። ከታናናሾቹም ጀምሮ እስከ ታላላቆቹ ድረስ ታላቅ የእግዚአብሔር ኃይል ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ያስገረማቸው ያዳምጡትም ነበር። ነገር ግን ለና ቁጥር 12 ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም እየሰበከላቸው ፊሊጶስን ባመኑት ጊዜ ወንዶችና ሴቶች ምን አሉ? ተጠመቁ። ባመናችሁ ጊዜ የግዴታ መጠመቅ አለባችሁ። ለምን? መጽሐፍ ቅዱስ ባመኑ ጊዜ መጠመቅ አለባችሁ ስለሚል። ሌላው የመጽሐፍ ቅዱስ ሐሳብ በቦርናገን በመወለድ ጊዜ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን ቃል ብታዩ ዳግም ለመወለድ ምልክት እንዲሆን እግዚአብሔር ልጅ ኢየሱስ ክርስቶስ ራሱ በአፉ ለኒቆዲሞስ በሶስተኛው ምዕራፍ ላይ ከ1 ጀምሮ እስከ 7 ስታነቡ ስለ ዳግም መወለድ ይነግረውና ስለ ውሃ ጥምቀት በዛውም ይነግረዋል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚሉት አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማጸን ገብቶ ሊወለድ ዘንድ ይችላልና አለ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ እያለ ስለ born again ወይም ዳግም ስለመወለድ ይነግሯል። ይሄም ደግሞ ዳግም ለመወለድ እስቲ ዳግም የተወለዳችሁ እኔ ተወልጃለሁ። ኒቆዲሞስ ግራ የገባው ስለ ሕፃን ወይም ሕፃናት በዚህ ጉዳይ ላይ ማለፍ አለባቸው የሚለውም የለባቸውም የሚለውንም መልስ በዛው ሲመልስለት ከሸመገለ በኋላ ሰው እንዴት ወደ ማህፀን ገብቶ እንደገና ሊወለድ ይችላል? ሰው አለና ከውሃና ከመንፈስ ሊወለድ ይገባዋል ሲል በዛውም ስለ ጥምቀት ነገረው። ከውሃ ከመንፈስ ቅዱስና ከውሃ ከሥጋ መወለድ እግዚአብሔር መንግሥት እንደማያወርስ ነገር ግን ከውሃና ከመንፈስ ቅዱስ መወለድ ዳግም መወለድ እንደሆነ እግዚአብሔር ቃል ይናገራል። ኢየሱስ የተባረከ ይሁን። ስለዚህ ሁለተኛው ዳግም ሰው መወለድ ስለሚገባው ሰው ይጠመቃል። የመጀመሪያው ምክንያት ምንድነው? ባመኑ ጊዜ ምን አሉ? ተጠመቁ። ለማመናችን ምልክት እንዲሆን እግዚአብሔር ቃል እንድንጠመቅ ያዛል። ሁለተኛው ዳግም ለመወለዳችን ምልክት እንዲሆን እንድንጠመቅ ያዛል። ሶስተኛው ደግሞ ክርስቶስ በመስቀል ላይ ተሰቀለ ሞተ ተቀበረ ይላል መጽሐፍ ሲናገር። በሶስተኛው ቀን ምን አለ ይላል? ተነሳ ይላል። እርሱ በመስቀል ላይ የሰራውን ሥራ አምነን እንደሆነ ለኛ ለሥጋው ዓለም ተሰቅሎ እኛን ከአብ ጋር አስታርቆ እንደሆነ ሞቱን ለመመሳሰል ትንሣኤውን ለመመሳሰል በሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ 6 ድረስ ስታነቡ ይህንን ቃል ታገኛላችሁ። ፐርፐዙን ነው የሚነግራችሁ፣ ዓላማውን ነው የሚነግራችሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደ ተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ደግሞ ከርሱ ጋር
እንተባበራለን አሜን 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 ስለዚህ በጣም ብዙ የሚናገሩ ነገሮች አሉ ልክ አንድ ሰው በጥምቀት ውሃ ውስጥ ሲዘፈቅ ልክ እንደ ክርስቶስ ተቀበረ ማለት ነው ልክ ደግሞ ከውሃ ውስጥ ተዘፍቆ ሲወጣ ትንሳኤን በሚመስል ትንሳኤ ከክርስቶስ ትንሳኤ ጋር ወይም በአዲስ ህይወት ለመመላለስ በትንሳኤ ተነሳ ማለት ነው አሁን አማኝ ሁሉ ክርስቲያን ነኝ ካለ መቀበር አለበት ልክ እንደ ክርስቶስ ክርስቲያን ነኝ ካለ ዳግም ተወልጃለሁ ካለ በትንሳኤ ደግሞ ከውሃ ውስጥ ወጥቶ ልክ እንደ ክርስቶስ በትንሳኤ መነሳት አለበት ለምን ካላችሁ መጽሐፉ የሚናገረው ከእንግዲህ ወዲህ ባሮጌው ማንነት እያመነዘርን በኃጢአት እግዚአብሔር በሚጸየፈው የሥጋ ዓለምና የሥጋ ሕይወት እንዳንኖር ያኛውን በውሃ ውስጥ ቀብረን በአዲስ ሕይወት እንድንመላለስ ይላል ሮሜ ትንሳኤውን በሚመስል ትንሳኤ አብረን ምን እንላለን እንነሳለን ስለዚህ ሶስተኛው የጥምቀት ሐሳብ ልክ እንደ ድሮ ውሸታም ሆነን ቀጣፊ ሆነን አመንዝራ ሆነን ሌቦች ሆነን የሥጋ ሥራ እያደረግን ባልዳነ ማንነት እንዳንመላለስ ልክ ስንጠመቅ እንቀበርና ያ የድሮ ሰውዬ ወይም የድሮ ሴትዮ ትቀበርና ከውሃ ስትወጣ በአዲስ መንፈስ እንድትኖር ትንሳኤን በሚመስል ትንሳኤ ከክርስቶስ ጋር ተነስታ በንጹህ በቅድስና እንድትኖር ሕይወትን አንድ ብላ ትጀምራለች የጥምቀት ሐሳብ ይሄ ነው አሜን አሜን እዚህ ውስጥ ባሮጌው ነገር ሚኖር ከተጠመቀ በኋላ ባሮጌው ነገር ሚኖር ካለ የጥምቀት ሐሳብ አልገባው ዝም ብሎ ውሃ ውስጥ ገብቶ ነው የወጣው ስለዚህ ጥምቀት የሚለው ያማርኛው ትርጉም የተፈታው ከእንግሊዘኛው እንግሊዘኛው ደግሞ ከግሪክኛው ተወስዶ ነው የግሪክኛው ቃል ምን ይላል ባፕቲዞ ይለዋል ባፕቲዞ ማለት መዘፈቅ ከውሃ በታች መሆን ማለት ነው ያንንም ደግሞ በአማርኛ ሲፈታ ጥምቀት ይባላል ሰው ተጠመቀ የሚባለው ከውሃ በታች ሲዘፈቅ ኢየሱስ ልክ እንደዚህ ከውሃ በታች ተዘፍቆ ተጠመቀ ስለዚህ ጥምቀት ደግሞ ስንት ነው አለ አንድ ነው አለ በየአመቱ ምናረጋው ስርዓት ሳይሆን አንድ ጊዜ ከተጠመቀን በኋላ የማን ደግመው እንደሆነ የእግዚአብሔር ቃል ሲናገር አንዲት ጥምቀት አንድ አምላክ አንድ እግዚአብሔር አንድ ጌታ አንድ መንፈስ አለ ብሏል አሜን ስንት ጊዜ ተጠመቃችሁ አሜን ስለዚህ የእግዚአብሔር ቃል የሚናገረው እነኚህን ሶስት መሰረታዊ ሐሳቦች በዚህ ቃል ላይ ይናገራል በአመት ልናደርገው የሚገባ ስርዓት አይደለም እዚህ መጽሐፍ ላይ አንጨምርም አድጉም የሚል ነገር የለም በሌላ አባባል እኔ እናንተን ውሃ በረጫችሁ ተረጫችሁ እንጂ ተጠመቃችሁ ማለት አይደለም አሁን አንዳንድ ሰዎች መጠመቅ የሚሉት መረጨትንም ይጨምራል መረጨት ግን መረጨት ነው እንጂ መጠመቅ አይደለም መጠመቅ ማለት ምን ማለት ነው መዘፈቅ ነው መረጨት ደግሞ ሌላ ጥምቀት የሚባለው ግን ከውሃ በታች መሸፈን ስትጠመቁ ሙሉ ለሙሉ ሰውነታችሁ ጣት ሳይቀር ውሃ ውስጥ ይገባና ይወጣል ያን ጊዜ ምን አለ ባፕታይዝ ተደረገ ተጠመቀ ይባላል ክብር ለጌታ ለኢየሱስ ይሁን እንጂ ይሄንን በመርጨት አንቀይረው መርጨት ደግሞ ጥምቀት ሊሆን አይችልም ስለዚህ አንድ ሰው ሊጠመቅ የሚችለው በዚያ ጊዜ ወይም በዚህ አይነት ሁኔታ ነው ኢየሱስ የተባረከው ታዲያ አንዳንድ ሰዎች ጥያቄ ይጠይቁኛል ለዛ ጥያቄ መልሳለሁ ለምን እንደው ህፃናቶች በዛ ጊዜ በ40 ቀን የሚባል ጥምቀት አለ ወይ ይላሉ በ80 ቀንስ የሚባል ጥምቀት አለ ወይ ይላሉ ለዚህ ደግሞ ምን ትላለህ ብለዋል መጽሐፍ ቅዱስስ ስለዚህ የሚናገረው ነገር አለ ብለው ይጠይቃሉ ለመልስ የእግዚአብሔር ቃል አንዳንዶች ሲጠቅሱ አዳምን እግዚአብሔር ከፈጠረው በኋላ በ40ኛው ቀን ወደ ገነት አስገባው ይላሉ ሴትን ደግሞ በ80 ቀን ወደ ገነት አስገባት ይላሉ እውነት እላችኋለሁ እኔ ምን አስደበቀኝ እግዚአብሔር ምስክሬ ነው ይሄ ነገር በዚህ ቃል ላይ አልተጻፈም እዚህ ላይ አልተጻፈም
መጽሐፍ ቅዱስ ስለ ፍጥረት ሲናገር ዘፍጥረት ምራፍ 2 ላይ የእግዚአብሔር ቃል የሚናገረው ቃል አለ እሱን አነብላችኋል ዘፍጥረት ምራፍ 2 ላይ ምራፍ 2 ቁጥር 7 እና 8 ስለ ፍጥረቱ ብናይ እንደዚህ ይላል እግዚአብሔር አምላክ ሰውን ከምድር አፈር አበጀው በአፍንጫውም የህይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይልና ቁጥር 8 ላይ እግዚአብሔር አምላክም በመስራቅ በኤደን ገነት ተከለ የፈጠረውንም ሰው ከዚያ አኖረው ይላል በቃ ሌላ ነገር የለም 40 ቀን ምን የለም 80 ቀን ምን ፈጠረው ይልና ከዛስ ለዛውም ሲፈጠረው ህፃን ትንሽ የሚጠባ አርጎ አይደለም ሰውን ሙሉ አርጎ ነው የፈጠረው ሲወለድ ነው ህፃን ሆኖ የሚወለደው እንጂ ሰው አዳም ሲፈጠር ህፃን ሆኖ አይደለም ማኔጅ ማድረግ እንዲችል ማስተዳደር እንዲችል በኤደን ገነት ያሉትን የሚያስወጣ የሚያስገባ ስም የሚያወጣ ነበር ለናንበሳ ለአራዊቶች ሁሉ ስም አወጣ ይላል እግዚአብሔርም በፊቱ አሳለፈ አዳም ምን የሚያድርገ እንዲያድርግ አየው እነሱም ሲያልፉ ስም ይሰጣቸው ነበር ይላል ስለዚህ አዳም ሲፈጠር ህፃንም ቦቃቅላ ሆኖ ሳይሆን ሙሉ እንደኔ ሙሉ ሰው ሆኖ በመጀመሪያ ተፈጠረ ከተፈጠረ በኋላ የተፈጠረበትን ቦታ አይናገርም ቁጥር 8 ላይ ግን ወስዶ በኤደን ገነት አኖረው ይላል አለቀ ደቀቀ እዚህ ላይ እኔ 40 ቀን ብዬ መጨመር ይችላልው መልስ ነው መፈልገው ይችላልው እዚህ ላይ 80 ቀን ብዬ መጨመር ይችላልው ስለ ሔዋንም አፈጣጠር ሲናገር በአዳም ከባድ እንቅልፍ አደረገበት እርሱም ተኛ ከግራውም ሪፕስ ወይም አጥንት ወስዶ ሔዋንን ሰራት ይላል ስትሰራ እዛው ጋር የተሰራችው ወስዶ አይደለም ያረጋት አዳም ኦሬዲ በገነት ነበር እዛው አለች በቃ አለቀ በ80 ቀን ሚል እባካችሁ ይቅርታ አርጉልኝ በቀልት በትልቅ ትትና ጩሁና እኔ የለም እኔ አላዩ እዚ ላይ ጨምሬ በኋላ ጉድ እንዳልሆን እዚ ላይ ጨምሬ በኋላ እድሌን እንዳልቀንስ የእግዚአብሔር ቃል የሚለው ይሄንን አሜን ሁለተኛው ሐሳብ ደግሞ ሴት ልጅ የመንጻቷ ወራት ስትወልድ ወንድ ስትወልድ የመንጻቷ ወራት በ40 ቀን እንዲፈጸም ሁለተኛው ደግሞ ሴት ልጅ ከወለደች በ80 ቀን የመንጻቷ ወራት ይፈጸም ይላል ከዚህ የተነሳ ወንድ ልጅ በ40 ቀን ይጠመቃል ሴት ልጅ በ80 ቀን ትጠመቃለች እና ለምንድን ነው እኛ ማናጠምቀው አሉኝ ለሱ መልስ ልስጥ ወይ ኦኬ መጽሐፉ አሁንም ምን ይላል ይሄ እስቲ ይሄ መጽሐፍ በሉ ምን ይላል ኦኬ ይሄን ደግሞ ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን ቃል አነባለሁ እግዚአብሔር ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች እንዲህ ብለ ነገራቸው ሴት ብትገረዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት 7 ቀን ያህል ምን ያለች ናት የረከሰች ናት ከዛስ እንደ ህመሟም መርገም ወራት ትረክሳለች በ8ኛው ቀን ልጁ ከስጋው ሸለፈት ይገረዝ ከደሞም እስክትነጻ 33 ቀን ትቀመጥ የመንጻቷ ቀንም እስኪፈጸም ድረስ የተቀደሰ ነገር አትንካ ወደ መቅደስም አትግባ ስንት ቀን 33 እና 7 ምን ስትወልድ ነው ግን ወንድ ልጅ ስትወልድ ቤተ መቅደስ ከመሄዷ በፊት 7 ቀን የረከሰች ናት 33 ቀን ደግሞ የመንጻቷ ጊዜ እስከሚመጣ ድረስ በቤት ትቀመጥ ስንት ቀን 33 እና ስንት 7 ስንት ቀን ሆነ አንድ ላይ 40 ኦኬ ከዛ ሴት ልጅም ብትወልድ ሴት ደግሞ ከወለደች የወለደችው ሴት ከሆነ ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት ሴት ከወለደች ስንት ሳምንት ስንት ነው 2 ሳምንት 14 ቀን ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት ከደሞዋ እስክትነጻ ድረስ 66 ቀን ትቀመጥ የመንጻቷ ወራትም ከተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ አመት ጠቦት ለሚቃጠል መስዋዕት የርግብም ግልገል ወይም ዋኖስ ለኃጢያት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣ እርሷን በእግዚአብሔር ፊት ያቀርበዋል ያስተሰርየዋል ከደሞዋም ፈሳሽ ትነጻነች ወንድ ወይም ሴት ለምትወልድ ሴት ህጉ ይሄ ነው ከዛ በኋላ ስታነቡ ወደ መቅደስ ለዛውም የወሪት ህግ ነው ይዛት ይሄድ ወንዱ
የመጀመሪያው እስከተነጻ ወንድ ከወለደች 7 ቀን ይረከሰሽናት 33 ቀን ደግሞ የመንጻቷ ወራት እስኪፈጸም ድረስ ተጠብቅ 33 እና 7 ስንት ነው 40 ነው 40 ቀን ተቀመጥና ለከ 40 ቀን በኋላ ወዴት ይሄዳል ወደ መቅደስ ይሄዳል ትጠመቅ ይላል ታስጠምቅ ይላል ታዲያ ለምንድን ነው መጨመርበት እዚህ ውስጥ ይስማል ወይ አለ ወይ ባንኖይንቲንግ ቲቪ ቻናል መታየ ወዳጆቼ እንዳትናደዱ እዚህ ውስጥ አላገኘውም ነው ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እስከ 7 ወንድ ልጅ ሴት ልጅ ከወለደች ደግሞ ስንት ሳምንት የረከሰች ናት ሁለት ሳምንት ሁለት ሳምንት 14 ቀን ነው 14 ቀን የረከሰች ናት ከዛስ 66 ቀን በቤት ተቀመጠ 66 እና 14 80 ነው 80 ቀን ተቀመጥ ከ80 ቀን በኋላ ወደ መቅደስ ጻኑን ይዛት ውጣ ይላል ጻኑን ይዛት ውጣ ይላል ትጠመቅ ይላል ኬት ነው አምጥቼ መጨመርበት ስለዚህ ኤም ቃል የሚናገረው ከመንጻቷ በኋላ ወደ ቤተ መቅደስ ትሄድ እንጂ ትጠመቅ ወይም ታስጠምቅ የሚል ነገር ጩሁና የለም በሉ ስለዚህ እነኚህ ሁለቱንም ያነበብኳቸውን ቃሎች ዘፍጥረት ላይም ዘሌዋውያን ላይ ብታዩት ከጥምቀት ጋር የሚገናኝ ነገር የለም ኢየሱስ ክርስቶስ ደግሞ በስንት አመቱ ተጠመቀ ይላል በ30 አመቱ መጽሐፍ ቅዱስ ለዚህ ምን ይለናል ብላችሁ ስትዩ አንደኛ ኢየሱስ በ30 አመቱ እንደተጠመቀ ይናገራል አዳም ግን በ30 አመቱ ከኤደን እንደተባረረ እዚህ መጽሐፍ ቅዱስ ላይ ያገኘ ሰው አለ እዚህ ውስጥ አዳም ከኤደን የተባረረው መቼ ነው ምን ባረገ ጊዜ ነው ኃጢያት በሰራ ጊዜ ነው በስንተኛ አመቱ አልተጻፈም በግምትም አላስገባም በምንም አላስገባም አዳም ኃጢያት በሰራ ጊዜ ከሔዋን ጋር ከኤደን ገነት ተባረረ ለእባቡም ለአዳምም ለሴቲቱም እግዚአብሔር ከፈረደ የፍርድ ቃል ከተናገረ በኋላ ከኤደን ገነት ምን አላቸው ይላል አስወጣቸው ፊኒሽድ ይህን ቃል ከጥምቀት ጋር ለማገናኘት ይቻላል አይቻልም ይቻላል ወይ አይቻልም ኢየሱስ ክርስቶስ በ30 አመቱ ሲጎለምስ ተጠመቀ why he baptized ብካላችሁ ዮርዳኖስ ሄጄ የጥምቀቱ ቦታ ውስጥ ገብቻለሁ እንደዚህ እዛ እስራኤል ኢየሱስ የተጠመቀበት መጠመቂያ ውስጥ መሄድ በራሱ ደስ ይላል የገሊላ ባህርንም ሄጄ አይቻለሁ በጣም ደስ ይላል መጥምቁ ዮሐንስ ኢየሱስን በዛ ባጠመቀበት ቦታ መሄድ የሚሰጠው ነገር አለ ኢየሱስ ክርስቶስ በ30 አመቱ ለምን እንደ ተጠመቀው ካላችሁ ኢየሱስ ክርስቶስ የተጠመቀበት ዋነኛ ምክንያት መጀመሪያ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ ይላል ኢየሱስን ለምን ተጠመቀበት ትሉት ጽድቅን ለመፈጸም ፊኒሽድ እንደውም ዮሐንስ እንዴት ጌታ የምትሆን አንተን የጫማውን እግር እንኳን ለፈታ የማይገባኝ እኔ ታናሽ ሰው አንተን አጠምቃለሁ ሲል ኦኦ በሰማይ ስራት እንደሌለም ጽድቅን ሁሉ እንፈጽም ዘንድ ይገባናል ኢየሱስም ይጠመቅ ዘንድ ከሁሉ ኋላ ምን አለ ይላል ተሰለፈ ይላል በሰልፍ ተሰለፈ ከዛስ ጽድቅን ለመፈጸም ከሆነ አንደኛው ሁለተኛው ኢየሱስ የተጠመቀው ጥምቀት ወደ አገልግሎት ወይም ወደ መንፈሱ እልውና ወደ መንፈሱ ዓለም ኢንተር ለማድረግ ኢየሱስ ተጠመቀ ለመግባት እንዴት ብትሉኝ ኢየሱስም ተጠምቆ ከውሃውስ ከወጣ በኋላ ሰማያት ምን አሉ ይላል ተከፈቱ የእግዚአብሔርም ድምጽ የሞደው ልጅ እርሱ ነውና እርሱን ስሙት አለ መንፈስም በርግብ አምሳል ምን አለበት ወርዶ በትከሻው ላይ ተቀመጠበት እግዚአብሔር በውሃውስ የሰወረው አንዳች ክብር አለ ከዘፍጥረት መጀመሪያ የእግዚአብሔር መንፈስ በውሃ ላይ ሰፈ ውሃ ውስጥ እግዚአብሔር አምላክ እንድንጠመቅ የፈለገው ኢምፓወር ለማድረግም ደርዛ ነው ኢምፓወርመንት ያንን ጽድቅ አለው ጌታ ኢየሱስ ክርስቶስ ስለዚህ ሲፈጸም ሰማያት ተከፈቱ አሜን ልክ ሲጠመቁ ወደ መንፈስ ዓለም የሚገቡ ብዙ ሰዎች አሉ በትክክል ማውቅ ያለው እዚህም ሳጠምቅ እንደዚህ ሆኗል በልሳን ይመላሉ መንፈስ ዓለም አይናቸው ይከፈታል ያልተከፈተ በኢየሱስም ዛሬ ይከፈት ያልገባችሁ በኢየሱስም ዛሬ ግቡ አሜን
እንን ሁሉ ጉዳይ ግን በያመቱ ለንፈጽመው እንዲገባ የእግዚአብሔር ቃል ምንም አላለንም ምንም ስላላለን ምንም አናረግም ምን ለምን እንድን ማረገው የጥምቀት ሐሳብ ይሄን ወገኖቼ እንዳትስቱ ተጠምቃችኋል ያ ጥምቀት አንድ ነው በዚህ ጥምቀት ጽድቅን ፈጽማችኋል ከውሃ ተወልዳችኋል አለቀ አልደግሞ አንደግሞ መርጨት ደግሞ መጠመቅ ሊሆን አይችልም አሜን እስኪ አሜን በሉ አሜን ጠበል ማለት በግዕዝ አፈር ማለት ነው በአፈር ሰው አይጠመቅም ሰው የሚጠመቀው በውሃ ነው የሚጠመቀው ደግሞ ገብቶ ተዘፍቆ ነው ስንት ጊዜ ስርዓት አርገን እንድናስቀምጠው በወንጌል አማኞች በመጽሐፍ ቅዱስ ቃል ላይ እንድናረግ አልተፈጸመም አልተባለም አልተነገረም ስለዚህ አናረግም እስኪ እኔ ውስጤ ድኗል የሚል ሰው እስኪ የዳነሰው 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 አሜን የሆነ ነገር ሳታይ እንድንድ እንዳትል ድና አለቀ ድና እስቲ አጠገብ ያለው ድናል በሉ ተጠምቀሃል በሉ ያልተጠመቃችሁ ትጠመቃላችሁ አሜን ህፃናቶቻችሁን ለእግዚአብሔር መስጠት ትችላላችሁ በልጅነታችሁ ኪዳን ኮቨናንት እንዲፈጸም እኛ ዴዲኬሽን ታይም አለ በቤተ ክርስቲያናችን ህፃናት የሚሰጡበት በዘይት እንጸልይላቸዋል ነገር ግን አናጠምቃቸው የሚጠመቁት ስማቸው የፈለገ ያዕቆብ ቢሆን ስማቸው የክርስቲያን ስም እነ ጳውሎስ ቢሆን እስኪገባቸው እንጠብቃለን አሜን አምነው እንዲጠመቁ ስለምንፈልግ ይሰማል ስለዚህ ጻን የነበራችሁ ያልተጠመቀ ካላችሁ እድሜያቸው 14 ሲደርስ በቤተክርስቲያናችን በአንዳንዶች ዓለም በአውሮፓ ውስጥ 12 ዓመት ነው የሚያጠምቁት ለምን ሲባሉ በ12 ዓመት የነሱ ሀገር ልጆች ማቹርድ ይሆናሉ የሚባሉትን በደንብ ያገናዝባሉ ብለው ስለሚኛ ሀገር ደግሞ 14 አረግነው ካልሆነም 18 ልናረገው እንችላለን ብቻ ግን ሲበስሉ ነው ወንጌል ነግረን የምናጠምቃቸው ይሰማል በዚህ የሚያምን ሰው ብቻ አሜን ይበል። እግዚአብሔር የተባረከው። ሃሌሉያ! ህፃናትን አናጠምቀው። በቃ ምናምጠምቀው ምንጠመቀው ቡርናጌን ለመሆን ሲገባን ነው። ባመነን ጊዜ ነው። ለምነት የማይበቁ ልጆች ስምና አባትናት መለየት የማይችሉ ልጆች ውሃ ውስጥ እየነከርን ተጠምቀዋል ውሃ የረጨን ተጠምቀዋል ማለት መጽሐፉም አላለም ኢየሱስ የተባረከ ይሁን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ